ሰላም፣ እንዴት አደራችሁ? ብሩክ፣ እንዴት ሰነበት? እንዴት አደርክ? እግዚአብሔር ይመስገን። እኔ ወለተ ስላሴ እባላለሁ። የሰሚት ስላሴ ማህበር አባል ነኝ። በመጋቢት 12 ለ13 አጥቢያ ህይወትን መናገር ፈልጌ ነው። ምንድን ነው? ብዙዎቻችን ተሰብስበናል የምግብ አዳራሽ ውስጥ እና ምግብ ተመግበናል። ምግብ ተመግበን ከጨረስን በኋላ ይመስለኛል አንድ ገራፊ ይመጣና አንዷን መስሪያ ቤት ማቃትን የስራ ባልደረቤን በፕሮቴስታንት እምነት ናት ጀርባዋን ይገርፋታል። ረጅም አለንጋ ነው የያዘው። ከዛ በኋላ ተነስተው ህዝቡ ሁላ መራወጥ ይጀምራል። ወደዛ ወደዚህ ይሮጣሉ፣ እኛ እንዳንገረፍ እያሉ ማለት ነው። አንድ በስም መጥቀስም አልፈልጋት አለም ብርሃን የነበረች አሁን የወጣች ግን እሷም ትሮጣለች፣ ወደዛ ወደዚህ እያለች ትሮጣለች። እንደዚህ እያደረግን እያለ ይመስለኛል በስም እጠራሉኝ። እኔ ለብቼ ጥግ ይዤ ተቀምጫለሁ። በአለም ስሜ ትጠራ ይባልና እጠራና ይሄዳለሁ። ከዛ በፊት ያልነገርኳችሁ ነገር ምንድን ነው? የስላሴ ዝክር ያለ ይመስለኛል። ለስላሴ ዝክር እኔ እዘጋጃለሁ። ቤቱ በጣም የቆሸሸ ነበርና በጣም አጸደዋለሁ። ማልደርስበት ቦታ ላይ የራሱ ቁንሳጥን ነገር አንቀሳቅሰን ላይ ወጥቼ በጣም በቃ ቤቱን አጸዳለሁ፣ እዘጋጃለሁ ምናምን ማለት ነው። እና ይህንን አድርገን ነው ምግብ አዳራሽ የተመገብ ነው። ከዛ ስም ትጠራ ተብሎ ተጠራሁኝና ወደ ሰፊ አዳራሽ ይመስለኛል፣ ሰፊ አዳራሽ ነው። ትንሽ ሰዎች ወንበር ላይ ተቀምጠዋል። ልፍ ብሎ ደግሞ የጠራኝ ሰውዬ ጥቁር ረጅም ነው። ቁመቱ ከሰው ቁመት አይነት ነገር ላይ የበለጠ ይመስለኛል። አለንጋ አርጩሜ ይዟል፣ ቁጭ ብሏል እንዲህ አፈር ላይ ነገር ላይ እና ቁጭ በይ ይለኛል። ልቀመጥልና ቆምና ምንድን ነው እላለሁ። ከዛ እንደዚህ ስል እኔ በውስጥ የሚሰማኝ ምንድን ነው፣ በራሴ ምንም ያላጠፋ ሰው እንዴት ነው አጥፊት ሴት ሲቆም ምንም አላጠፋውም አይነት ፊት ነው የምቆመው። እንደዛ እያሰብኩኝ እያለ እናቴ ትመጣለች። እናቴ ያው በተፈጥሮ ቀይ ናት እና ምን ትለዋለች? እሷ እኮ በቦታው ላይ ጭራሽ አልነበረችም፣ እነዚህ ካጠፉት ውስጥ የለችበትም፣ አላጠፋችም እሷ። እንደውም ይሄኔ ያን ጊዜ ስላሴ ዝክር ላይ ነበረች፣ በቦታው ጭራሽ አልተገኘችም። የስላሴን ቤት እያዘጋጀች እያጸዳች ነበረ ትለዋለች። ከዛ ሰውዬ እጁንም አላነሳም፣ አርጩሜውንም አላነሳም። ሳይገርፈኝ አለቀ። ነቃሁኝ ማለት ነው። ተቅማል ካልክ አስተላልፈው። ሁለተኛውን ህልም ያየሁት ደግሞ በዚሁ መጋቢት 13 ለ14 አጥቢያ ማለት ነው። እንደ ነው ይመስለኛል የድሮ ቤታችን የምንኖርበት ሰፈር እዛ ይመስለኛል። ሰማዩ ጠቆር ብሏል። ከዛ ሰማይ ላይ ቀና ስል የጌታችን የኢየሱስ ክርስቶስ የተሰቀለበት ተሰቅሎ ያለው ምስል ማለት ነው እንዳለ ደም በደም ተነክሮ ሰማይ ላይ አያለሁኝ። ከዛ ትንሽ ቆይቶ ደግሞ የማርያም ስዕልም ይታያል። ይሄ እንዲህ የሆነው እንግዲህ ለአንድ ሳምንት ነው። አንድ ሳምንት ሙሉ እንደዚህ ሲታይ ነበረ። ከዛ እናቴን ኩሽና ውስጥ ነገር ነበረች እና ይታይሻል እዩ እላታለሁ፣ ታሳያታለሁ እንደዚህ በመሀል ያለ ኃይለኛ ዝናብ ብቻ በተለያየ ጊዜ ሁለት ጊዜ ይዘንባል። ከዛ መልሶ መሬቱ ይረሰርሳል። ዛ አንድ ሳምንት የጌታችን የመድኃኒታችን ኢየሱስ ክርስቶስ እና የእመቤቴ ስዕል ሰማይ ላይ ከታየ በኋላ ሁለት ባንዲራዎች ራቅ ራቅ ብለው ይወጣሉ። የኢትዮጵያ ባንዲራ ዛ እንደዚሁ እያየሁት ማለት ነው ወደ ሰማይ ወዲያው መስቀል ዳር ዳር ላይ ይወጣባቸዋል። ይህንን አየሁኝና ነቃሁኝ። ይጠቅማል ብለህ ካሰብክ ለቤተሰቦቻችን አስተላልፈው። እግዚአብሔር ስጥልኝ፣ አመሰግናለሁ። ሰላም፣ እንዴት ነህ ብሩክ? ህልም አይቼ ነበር፣ እሱን ለመናገር ነበረ
የስላሴ ማህበር አባል ነኝ። ያየሁት የካቲት 15 ለ16 አጥቢያ ነው። ያየሁት ምንድን ነው ክፍለ ሀገር አካባቢ ይመስለኛል። በጣም ግሪን አካባቢ ነው፣ አረንጓዴ የሞላበት አካባቢ ነው እና መንገድ ላይ ዝም ብዬ እሄዳለሁ። እዚያ ትላልቅ መኪናዎች ቆመው ወተት ይሸጣል። እዛ እስቲ እኔም ወተት ልግዛ ብዬ ወተት ለመግዛት ይሄድና ወተት ስገዛ ልክ እንደ ማማ ያለ እቃ ነው፣ ግን ያሳያል። መስታወት ከለሩ የውሃ ከለር ነው ላስቲኩ እና አንዱ የሚይዘው 2 ሊትር ነው። ወተት ስጭኝ ላት እና ወተቱ በጣም ነጭ ነው፣ ያምራል። እንደዚህ አይነት ነጭ እኔ ይቻላል። ከዛ ስጭኝ ብላት ልክ ብያት ልክ ስቀበላት ከእጄ ላይ መሬት ላይ ውድቅ ይልና እንዳለ ሙሉ ይፈሳል። ምንድን ነው እናንተ የምታሽጉበት ላስቲክ በደንብ አታሽጉም እንዴ? ምንድን ነው ልና ሌላ ስጭኝ ላት አለው። ከዛ ሌላ ስጭኝ ላት እና እጄ ላይ ስትሰጠኝ ይህም እንዳይቀደድብኝ ልና ሌላ በኩርቱ ፌስታል ክትታረቀው እና ቋጥረዋለሁ። ከዛ ከሱ ጋር ተያይዞ የሚያምር አይብ እና የሚያምር ቅቤ ገዛለው። እሱን እንደዚህ እየገዛው እያለ ወዲያ ወደ ጫካ ውስጥ እንወሰድ እና ቀና ስል ከጫካ ውስጥ ከብቻ የተያዘ ጉድጓድ ነገር ነው ሆኖ እንዳለ አረም ግሪን ነው። ከሱ ጋር ተያይዞ በጉ ውጥት ይላል እና በጉ በጣም ያምራል። እንግዲህ በዚህ ዓለም እንደዛ ይቻላል። ከእሱ ላይ አንስታ ከቀንዱ ላይ ከጀርባው ማለት ነው አንድ ላይ አንስታ ፍልቅቅ ብሎ ወጥቶ በጉ ጎመን ለሰው ትሸጣለች። የጥቅል ጎመን ማለት ነው፣ ትኩስ ትኩስ። እንደገና እዛው ጫካ ውስጥ እያለን ዞር ስል የሆነ እብድ የሚመስል ሰውዬ ማለት ነው፣ ጸጉሩ ረጅም ነው፣ አለባበሱ እንደ እብድ ነው፣ ግን ቲሸርት ነገር ነው ያደረገው። ወገቡ ላይ ይሄ የምናውቀው አረንጓዴ ቢጫ ቀይ ኒኬል ትሪ አለ አይደለ? ትልቁ እሱን ከጀርባው እንደ ልብስ ታጥቆታል። ከዛ ያልፋል ባጠገቤ እና የሆነ ቀይ ሰው እየተናኮለኝ እና አረፍ ብዬ ልክ ሰውየው ካለፈ በኋላ መተዋለሁ። ከዛ እነዚህ ወተት የሸጡልኝ ሰዎች ይህንን ሰውዬ ማለት ነው እንደ እንግዳ አቀባበል አድርገው አይቀበሉትም እና እናንተ ምን ሆናችሁ ነው? አባት እኮ ነው፣ በጣም ትልቅ አባት ነው ማለት ያስታውቃል የቤተ ክርስቲያን አባት እንደሆነ እና ለእኔ ነው ይሄ የሚታወቀኝ እና አባት እኮ ነው፣ በዛ ላይ ሽማግሌ ነው፣ እንዴት አትቀበሉም? እንግዳ እንዴት አታስተናግዱም? ብዬ እገስሳቸዋለሁ። ይህንን ካልን በኋላ ወደ ጸሎት ቤት እንወሰድ እና ጸሎት ቤት ውስጥ ይመስለኛል እሳቸው ፍራሽ ላይ ጋደም ብለዋል፣ ፊታቸውን አዙረው ማለት ነው ወደ ግድግዳው። እነዚህ 2 ሰዎች ባልና ሚስት ይመስሉኛል፣ ግን እዛ ቤት ውስጥ የጸሎት ቤት ውስጥ ቆመው ነጠላም አለበሱ ምንም አለበሱ፣ በሩ መውጫው ላይ ቆመዋል ጥቅ ጥቃቸውን ይዘው። እንግዲህ ምንም ቢጸልዩ እኔ መግባት አይቀርም እገባለሁ ልና ነጠላ ምናምን ለብሻለሁ። አንኳኩቼ ይገባና አባ እንግዲህ በረከቶ ይደርብኝ በረከቶ ይደርብኝ እላቸዋለሁ። እንደዛ ስላቸው ፊታቸውን አዙረው መላ ሰውነታቸውን ያዞሩና ያዩኛል፣ ብቻ ፈገግ ይላሉ። ከዛ እንደ አጋጣሚ እጃቸውን ሊሰጡኝ ይሉና እንዴት እንደሆነ ባላቅም እግራቸውን አገኘውና ስመዋለሁ። በረከቶ ይደርብኝ በረከቶ ይደርብኝ አባቴ ይላቸውና ይህንን አይቼ ነቃሁኝ። ይጠቅማል ካልክ እንግዲህ አስተላልፈው። ያው እንግዲህ ሰው እንደጠየቁት ወተቱ የፈሰሰው ኢትዮጵያ እንደሆነች እና መልሳ ተስተካክላ እንደምትነሳ እኚህም አባት በጫካ ውስጥ ያየዋቸው አባት ንጉሳችን ቴድሮስ እንደሆኑ እና እነዛም 2 ሰዎች አላስተናግድም ያሉት ሰዎች ደግሞ የዘመኑ የቤተ ክርስቲያን ሰዎች እንደሆኑ ከሰው ጠይቄ ተረድቻለሁ። ይጠቅማል ብለህ ካሰብክ እንግዲህ አስተላልፈው። እግዚአብሔር ይስጥልኝ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እንደምን ሰነበታችሁ ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ፍጹም የሆነው የእግዚአብሔር ሰላም ከሁላችን ጋር ይሁን እያልኩ ዛሬ እንደ እግዚአብሔር ፈቃድ በቅድስት ሥላሴና በቅዱስ ሚካኤል የጽዋ ቤተሰቦቻችን ላይ የተደረገውን ታምራትና ምስክርነት ሳቀርብላችሁ ይህ ምስክርነት ለውዳሴ ከንቱነት ሳይሆን እንደኔ በድካም የዛሉት እህት ወንድሞቻችንን ለማበረታታትና መንፈሳዊ ተነሳሽነት እንዲኖራቸው ለማድረግ ብሎም ደግሞ እግራቸው ከውስጥ ልባቸው ከውጭ ለሆኑት እረፍት የሚሰጥ ነው። የእግዚአብሔር ምስጋናና ኃይሉን ያደረገውንም ታምራት ተናገሩ እንዳለ ዳዊት በመዝሙር 77። እኛም የተደረገልንን ታምራት እንዲህ እንናገራለን። የመጀመሪያው ምስክርነት የታየው ያለፈው የትንሣኤ በዓልን ሌሊቱን በጸሎት በማሳለፍ ላይ በነበሩ የቅድስት ሥላሴ ጽዋ አባላት ላይ የታየ ድንቅ ምስክርነት ነው። ጸሎታቸው ከምሽቱ 5:30 እስከ ሌሊቱ 9:30 የተደረገ ሲሆን ጸሎቱ እንደጀመረ እህታችን ጌታችንና መድኃኒታችን ኢየሱስ ክርስቶስ የሾህ አክሊሉን እንደደፋ ደሙ እየፈሰሰ ተከስቶ እንደታያትና ወደ ጸሎቱ መዝጊያ ላይ 9:00 ደግሞ የብርሃን ልብሱን ለብሶ ከሙታን ሲነሳ እንደታየው ሆኖ ከጽዋ ጸሎታቸው ላይ እንደታያት ገልጻለች። ይህንንም ያደረገ የድንግል ማርያም ልጅ ስሙ ለዘላለም የተመሰገነ ይሁን። ሌላው አስደናቂ ታምር የቅዱስ ሚካኤል ጽዋ በወቅቱ ከነበረበት ቤት ወጥቶ እንዴታም ወዳለበት መደበኛ የጽዋ ቤት እንደገባ ነው። የቅዱስ ሚካኤል ጽዋ ከማኅበርተኞች ከተለየ በኋላ የእመቤታችን የጽዋ አባል በሆነች እህታችን ለአንድ ዓመት ከቆየ በኋላ የሥላሴ ጽዋ አባል የሆነች እህታችን ታላቅ ራእይን አየች። አንድ ቀይ ወጣት የሆነ ሰው በራእይ ተገልጦ ለምንድን ነው የኔንም ጽዋ ልክ እንደ ቅድስት ሥላሴ አክብራቸው የማትዙልኝ? በወንድሞችሽን ንገሪያቸው፣ ጽዋዬን አምጥታችሁ እዚህ ከቅድስት ሥላሴ ጽዋ ጋር አድርጉልኝ ብሎ ከገለጸላት በኋላ በዚህም መሰረት የቅዱስ ሚካኤል ጽዋ መጥቶ አሁን ከቅድስት ሥላሴ ጽዋ ጋር በተዘጋጀላቸው ቋሚ የጸሎት ቤት ይዘው በሚደንቅ ሁኔታ ወርሃዊ የጽዋ ጸሎታቸውን እያከናወኑ ይገኛሉ። በዚህም በቅድስት ሥላሴ ጽዋ ማህበር ላይ በየወሩ የጽዋ ጸሎታቸውን በሚያቀርቡበት ወቅት የተለያዩ ታምራትና ምስክርነት ይታያሉ። በተለይ የቅዱሳን ገድላቸው በሚነበብበት ሰዓት ቅዱሳን ተገልጠው እግዚአብሔር ለፈቀደላቸው ለጽዋ ማኅበርተኞች እህት ወንድሞቻችን ይታያሉ። ከተገለጡት ቅዱሳን መካከልም ሰማዕቷ ቅድስት አርሴማ፣ ጻድቋ አቡነ ገብረ መንፈስ ቅዱስ የዓመት በዓላቸውን እየጠበቁ ጸሎት ላይ ለተፈቀደለት የጽዋት ወንድሞቻችን ይታያሉ። እጅግ የሚደንቅና ጹብ ድንቅ ያሰኘን ምስክርነት ደግሞ በእህታችን በኩል የታየው ምስክርነት ነው። የቅዱስ ሚካኤል ወርሃዊ የጽዋ ጸሎት ላይ የአቡነ ተክለ ሃይማኖት ገድላቸው ሲነበብ ጻድቁ አቡነ ተክለ ሃይማኖት የወርቅ ልብሰ ተክህኗቸውን ለብሰው በጸሎት ቤቱ ሲራመዱ ከልብሳቸው እየተፈነጠረ የሚወጣው ወርቅ የጸሎት ቤቱን እንደሞላው እጹብ ድንቅ የሚያሰኝ ምስክርነት እህታችን ገልጻለች። በዚህም ደግሞ አላበቃም። የሰማዕቱ አርሴማ ቅድስት ገድሏ ሲነበብ ገድሏን የሚያነበውን ወንድማችንን ስማ ሰማዕቱ አርሴማ ቅድስት የጽዋ ማኅበርተኞችን ባርካ እንደሄደች እህታችን ምስክርነቷን ገልጻለች። ይህም እጹብ ድንቅ ምስክር ነው። እናንተ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የተሰጠን ቃል ኪዳን፣ የተደረገልን ታምር ብዙ ነው። ይህን ለመናገር ግን አንደበት አጣው። በእውነት ይህ ታላቅ ምስክርነት ስሰማ መንፈሳዊ ቅናት አደረብኝ። ነገሩ እንዲህ ነው። የቅድስት ሥላሴ ጽዋ አባላት የተለመደውን ወርሃዊ የጽዋ ጸሎታቸውን የሚጀምሩት በኑዛዜ ጸሎት ነው። የኑዛዜ ጸሎታቸውንም
ለአባታችን ለአባ ጊዮርጊስ ዘጋስጫ ያቀርባሉ። ይፍቱኝ አባቴ ይላሉ። በዚህም ወቅት አንዲት እህታችን አባ ጊዮርጊስ ዘጋስጫ የእጅ ጋሪያቸውን ይዘው ጸሎታቸው ፊት ለፊት አየቻቸው። እነሱም ይፍቱኝ አባቴ ሲሉ ጋሪው በቆሻሻ ይሞላል። አባታችን ቆሻሻውን ወደ ውጪ ያመላለሱ ያፈሳሉ። እንደገና ይመለሳሉ። አሁንም በተደጋጋሚ ይፍቱኝ አባቴ ሲሉ ጋሪው ላይ የሚሞላውን ቆሻሻ አባታችን አፍሰው ባዶ ጋሪ ይዘው ይመለሳሉ። እንዲህ አባታችን አባ ጊዮርጊስ ዘጋስጫ ተገልጸው ሲጎበኛቸው አይታ ድንቅ ምስክርነትን ሰጣለች። በዚህም አላበቃም። አንዲት እህታችን ሰዓልና ከተነበበ በኋላ ደም የነከው ስጋ በማንኪያ ያዘ እጅ ዙሪያውን የጽዋ አባላቱን ሲያጎርስ ተመልክቻለሁ። እጁን እንጂ አካሉን ግን ለማየት አልቻልኩም የሚል እጹብ ድንቅ የሆነ አስደናቂ ምስክርነቷን ገልጻለች። በእውነት ይህ ታላቅ ምስክርነት በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ የታየ እጹብ ድንቅ ምስክርነትንም እንድንናገር እንድንሰማ የፈቀደ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ የቅዱሳን ልጆቻቸው አምላክ እግዚአብሔር ስሙ ይመስገን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለሙ ብርሃን፣ ኢትዮጵያ ዓለሙ ገዥ። ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። በመመኘት ብቻ አይመጣም ሰላም፣ ልባችን ካልሰጠን ለመድኃኔዓለም። ሰላም ክርስቶስ ነው እንዲሁም ፍቅር፣ የአዳም ዘር ተማጸን ወድቀ ከእግሩ ስር። በአንተ ፖለቲካ በአንተ ሚሳኤል፣ ትብሳለች እንጂ አትመጣም ትሻል። ይልቅስ ተመለስ ከጠፋህበት፣ ፍቅር ከሞላበት ከክርስቶስ ቤት። ትእዛዙንም ጠብቅ ፍቃዱንም ስራ፣ ያን የምትፈልገው ይሰጥሃልና። ይልቅስ አድምጭኝ ብልቅልቂቱ ዓለም፣ ሰላም አይገኝም ያለ ድንግል ማርያም። ወንድምክን እየሸጥክ በሚጠፋ ብር፣ በየትስ ይመጣል ሰላምና ፍቅር? ያለ ድንግል ማርያም አማላጅነት፣ ከንቱ ድካም እንጂ አይድንም ፍጥረት። በመመኘት ብቻ አይመጣም ሰላም፣ ልባችን ካልሰጠን ለመድኃኔዓለም። ልባችን ካልሰጠን ለመድኃኔዓለም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተወደዳችሁ የእግዚአብሔር ልጆች፣ ኢትዮጵያ የዓለም ብርሃን ቤተሰቦች እንደምንሰንበታችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። በደሌና ክፋቴ ሳይመለከት በቸርነትና በይቅርታው በማያልቅ ፍቅሩ ስወድቅ እየደገፈ በዚች ቀን ያደረሰኝ አምላክ ክብር ምስጋና ይግባው። ለዘወትር የማትለየኝ እናታችን ቅድስት ድንግል ማርያም ምስጋና ይድረሳት። እንዲሁም የከበሩ መላእክት፣ ጻድቃን፣ ቅዱሳን፣ ሰማዕታት እንደየክብራቸው ምስጋና ይድረሳቸው። ዛሬ ምስክርነት መስጠት ፈልጌ ነው የመጣሁት። በመጀመሪያ 2012 ዓመተ ምህረት ዛካዊ ይመስለኛል፣ አንድ የስራ ባልደረባዬ ራይ ዮሐንስ 20 በቴሌግራም ጆይን እንዳደርግ ነገረኝ። ከዚያ እዚያ ላይ የሚተላለፉት ነገሮችን መስማት ጀመርኩኝ። በጣም ደስ ብሎኝ ነው የምሰማው የነበረው። ነገር ግን አንደኛና ሁለተኛ ምዝገባ አምልጦኝ ስለነበረ ያው ምጽዋ ተሰብስበን መመዝገብ እንደምንችል ሲነገር እኔ እድሉን አገኘውን የአምላክ ፈቃድ ሆኖ ተመዘገብኩኝ። ከዚያ ለችግር ጊዜ የሚሆን ጥራጥሬ ለማዘጋጀት ስንነጋገር፣ ጽዋ መስርተን ማለት ነው ስንነጋገር፣ የእኔ ቤት ከማህበርተኞቼ
ሴንተር ስለሆነ አንቺ ከሆነ ሲሉኝ በደስታ እሺ አልኩኝ። አሁን ጥራጥሬውን ተገዝቶ አውድ ለቅመን እንደምና ምስተነጋገርን ቅዳሜ ሌሊት ለእሁድ ማለት ነው። ቅዳሜ ሌሊቱን ህልም አየሁ። በህልሜ ከቤቴ ከውጭ በር ጀምሮ ግቢን ሙሉ ቤቴን በሙሉ በንጹህ አረንጓዴ፣ ቢጫ፣ ቀይ ባንዲራ ተሸፍኖ አየሁ። በቃ ስነቃ በጣም ደስ አለኝ። በጣም ነው የሚያምረው ከውጭ ጀምሮ ንጹህ አረንጓዴ፣ ቢጫ፣ ቀይ በጣም ውስጥ የሚገባ በጣም ደስ የሚል ከለር ያለው አረንጓዴ፣ ቢጫ፣ ቀይ ቤቴ፣ ግቢ፣ በሬ ሁሉ ቦታ አየዋለሁ በህልሜ ማለት ነው። በቃ ያው ምን አልኩኝ፣ በቃ ነገ የኢትዮጵያ ለምብራን ቤተሰቦች እኔ ጋር ስለሚመጡ ነው በቃ ብዬ ደስ አለኝ። ከዚያ በኋላ ከዛ ጊዜ ካለፈ በኋላ ከወራት በኋላ ልጄ ኒሞኒያ የሚባል በሽታ ታመመ። በቃ ከዚያ በኋላ ጤና አጣ። በየጊዜው ይታመማል። ሲነሳበት በጣም ያስለዋል፣ በጣም ያፍነዋል። በሌሊት ይዘን ሆስፒታል እንሄዳለን። አንድ የመንግስት ሆስፒታል እንሄዳለን፣ የግል እንሄዳለን። በቃ ጸበልም አስጠመቅ ነው መዳን አልቻለም። ሐኪሞቹም አምስት አመት ሲሞላው የቶ ይመጣል፣ በአንድ የሚዳን ነገር አይደለም፣ አለርጂ ነው አሉ። በቃ በየጊዜው ሆስፒታል መመላለስ ሆነ። እንደውም ወንድሜ ብሩክ አንዴ ትዝ ካለ ቴሌግራም ላይ ያው ልጄ እንዴት እንደታመመና ህመሙ ከዚህ ኢትዮጵያ ዓለም ብርሃን ቤተሰብ ስለሆንኩ እንደሆነ አይነት ነገር ቤተሰብ እንደዛ እያለኝ ነው ጸልይን ብዬ በቴሌግራም ምልክት አስቀምጬልህ አንተ መልስ ያለኝን። ከዛ በቃ በማህበሩ ከዛ በኋላ ያው አንዳንድ ሚዲያዎች ስለ ኢትዮጵያ ዓለም ብርሃን አንዳንድ ነገር ማውራት ጀምሮ ማህበረ ቅዱሳን ቲቪም እንደዚህ ማውራት ጀመረ። የዓለም ብርሃን የሚባሉ አዲስ ሃይማኖት መጥተዋል ብለው ብዙ ሲያወሩ እህቶቼ የኔ እህቶቼ ሰሙና በቃ ከዚያ ማህበር ውጪ አሉኝ። እኔም ከዚያ በፊት ስለ ኢትዮጵያ ዓለም ብርሃን ስለሚመጣው መከራ ችግር ስለሰማሁት ትነግራቸው ስለነበረ ቶሎ ብለው ሲሰሙ ደወሉ ወደ እኔ ማለት ነው። በአካልም በስልክ በቃ መግባባት ስላልቻለን በአካልም መጥተው በቃ ይሄ ነገር አዲስ እምነት ነው እየተባለ ነው፣ ለምን አይቀርብሽም አሉ። እኔ እህቶቼ ብዙ ያው የቤተ ክርስቲያን እውቀት ስለሌላቸው ባስረዳቸውም አልገባቸውም። ያው እነሱ ለእኔ በማሰብ የሰሙትን ስለነገሩ ያልተቀየምኳቸውም፣ ብዙ እውቀቱም የላቸውም። አንደኛ ከዚህ የሚነገር ነገር አልሰሙትም። እኛ ያው በእኛ አፍ የምንነግራቸው ነው፣ እሱም ብዙ አይገባቸውም። በዛ በኩል ደግሞ ከማህበረ ቅዱሳንም ኢዮቲሲም ብዙ ነገር ሲያወሩ ሲሰሙ እውነት መሰላቸው፣ ያ ፍራቻ ነበራቸው። እንደውም በቃ የልጅሽ ህመም ከዚህ ጋር የተያዘ እንዳይሆን ብለው ፍራቻቸውን ገለጹልኝ። በመጨረሻም ያው የማልመለስ እንደሆኑ ትክክለኛ ቦታ ላይ እንደቆምክ ስነግራቸው ይህንን አቋሜን ሲያውቁ በቃ ግን በጥንቃቄ ነገሮችን መርምሪ፣ ዝም ብለሽ ባልሆነ ነገር ውስጥ ገብተሽ እንዳትጠፊ አሉኝ። ያው በፍጹም ስጋት እንዳይገባቸው ነገርኳቸው። በዛው ሰሞን በዛው አካባቢ ለሌሊት ህልም አየሁ። መጀመሪያ ትምህርት ቤት ልክ ትምህርት ቤት ላይ በዘንግ እንደሚሰቀለው አይነት ወይ መስሪያ ቤት ወይ ትምህርት ቤት እንደዚህ እንደሚሰቀለው አይነት ሰንደቅ ዓላማ አይነት በቤቴ ደጅ መካከለኛ ባንዲራ ናት፣ አረንጓዴ፣ ቢጫ፣ ቀይ አርማ የሌለው ማለት ነው። በብረት ዘንግ ቆሞ ሲውለበለብ አየሁ። ከዚያ እናቴ ካጠገብ ያለች ይመስለኛል ከተተከለበት ብድግ ብሎ ከፍ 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 እያለ ወደ ሰማይ ወጣ። እኔ እናቴ አየሽ የሆነ ባንዲራችን ከፍ አለ አየሽ ብዬ አሳየታለሁ እናቴን። አይናችን ባንዲራውን ከገባበት ሳንነቅ እየከፍ ከፍ እያለ ወደ ሰማይ ነው ወደ ሰማይ ሄደ። በዛ በገባበት በኩል አይናችን ሳንነቅን ሁለታችን ቆመን እያየ ነው። በዛው በኩል ደግሞ በጣም ብሩህ በሆነ
ነጭ በሆነ ደመና ውስጥ የኢትዮጵያ ዓለም የኢትዮጵያ ባንዲራ ዘንግ የሌለው እንደዚሁ ባንዲራ በደመና ውስጥ ብቅ ብሎ ይታያል። ያ ባንዲራው ትልቅ እየሆነ መጣ። በቃ ትልቅ እየሆነ ይመጣል። ትልቅ በሆነ ሰዓት ደግሞ በማዕከሉ የእመቤታችን ስዕል አድኖ እስከ ልጇ እንደታቀፈችው ማለት ነው ላለውን ስዕል አድኖ ከባንዲራው መሀል ሆኖ በጣም እየጎላ ይታያል። በጣም ነጭ ደመና ነው። ምንጣቱ በጣም ደስ ይላል። የባንዲራው ቀለም ራሱ በጣም ያስደስታል። የእመቤታችን ስዕል አድኖ በጣም ያምራል። ከዚያ እናቴ አየሽ በቃ የኢትዮጵያ ትንሳኤ ይቀርበዋል ማለት ነው ብዬ ለእናቴ እየነገርኳት ነቃሁኝ ማለት ነው። ከዚያ በኋላ ያው ህይወት ቀጠለ። ልጄም ያው ህመሙ በጣም እየበረታበት ሲመጣ መድኃኒቱን በዛበት። ብዙ መድኃኒት ነው የሚሰጠው፣ የሚነፋ ነገር ይሰጠዋል በሽሮ መልክ። ያው ልጅ ስለሆነ በጣም በዛበት። ሌላ ደግሞ ሳይድ ኢፌክት እንዳይኖራቸው ፈራን። ያ የሚነፋው ነገር በተለይ ካልወሰደ ይታፈናል። ቤታችን በቃ ቤታችን ሽጠን አካባቢውን ቀይር እንቀይርለት አለን። ያም አልሆነም። ቤቱ በባንክ የተገዛ ስለሆነ የምንፈልገው አይነት ዋጋ ሊያወጣም አልቻለም። ነገሮች እየከበዱ መጡ። ጽዋኔ ጋ ሲሆን የኔዋት ቅዱሳቱ ልብሶች አጥቤ አጠጣዋለሁ፣ ዳብሰዋለሁ፣ ቀባባዋለሁ። እንደ ሰሞኑ አልዳነም። ከዚያ ሌላ ቤት ቀየርን፣ ተከራይተን ሌላ ቤት ቀየርን። እዛም ከገባን በኋላ ብዙ ሳይቆይ ታመመ። እለቱ የታመመው ቀን ቅዳሜ ነበረ። ቅዳሜ ጀመረው። ቅዳሜ ሊነጋጋ ሲል ወደ ሆስፒታል ወሰድ ነው። እለቱ የጽዋ ቀን ነበረ፣ የኛ የጽዋ ቀን ነበረ፣ እሁድ ማለት ነው። እሁድ ሳይነጋ ይዘ ነው ሐኪም ቤት ሄድን። ጽዋም ያው ልጄ ስለታመመ አልሄድኩም። ከሐኪም ቤት ደግሞ መልስ ልጄ አዝየው እንቅልፍ ወስዶታል፣ አስተኛሁት። አልጋ ላይ አስተኝቼው አጠገቡ ቁጭ አልኩኝ። ደክሞኛል ቁጭ አልኩኝ እና በጣም በቃ ተነፋፈሱ ይጨንቃል፣ ልክ አይደለም። በጣም በቃ አዘንኩኝ። ጌታ ሆይ እኔ በደለኛ ነኝ፣ ለእኔ ይገባል፣ እሱ ግን ሕፃን ነው። እባክህ ጌታ ሆይ ልጅ ያድንልኝ፣ አለዚያ የእሱን በሽታ ለእኔ ይሁን፣ ለእኔ ስጠኝ። ጌታ ሆይ አሁን ያለውበት ሁኔታ ትክክል አይደለም፣ ማለቴ በቃ የቆንኩበት ቦታ እዚህ ቤተሰብ ውስጥ መገኘት ልክ አይደለም ወይ? ታዲያ ልጅ ለምን አልዳንም? ያው ሌሎች ሲመሰክሩ ሰማለሁ። ጸበሉን ጠጥተው የአልባሳቱን ታጠቡበትን ጠጥተው ሲሄዱ ነው ምናምን ሰማለሁ። የእኔ ልጅ ግን አልዳንም። አምላኬ ወይ ብዙዎች ሲሄዱ ነው ምስክርነትም ሰማለሁ። የእኔ ልጅ በእኔ ኃጢአት ምክንያት መዳን አልቻለም። ወይስ እኔ ያለሁበት ትክክል አይደለም፣ የቆምኩበት መንገድ ልክ አይደለም ወይ? መልእክቱስ የሚተላለፈው አንተ የመረጥካቸው ሰዎች በዛ በእነሱ በኩል አይደለም ወይ ብዬ በቃ ቁጭ ብዬ እንዳልኩ በቃ ቁጭ ብዬ ማሰብ ጀመርኩኝ። ከልጅ አጠገብ ቁጭ ብዬ አልጋ ላይ ነው፣ ጸሎት ላይም አይደለሁም፣ እንደዚሁ በሀሳቤ ነው ይሄ ሁሉ ምለው ማለት ነው። ቁጭ ብዬ ነው። ከዛ አንድን ነገር አልኩኝ። ጌታዬ እግዚአብሔር አምላኬ ሆይ ለልጄ እንቅፋት የሆንኩት እኔ ከሆንኩኝ እውነቱን ማወቅ እፈልጋለሁ። እኔ አሁን እኔ ራእይ አሳይኝ አልልህም፣ በህልምም ንገረኝ አልልህም። የቆምኩበት መንገድ ትክክል ስለመሆኑ የሚነግሩን መልእክቶችም የሚነገሩን መልእክቶችም ትክክል መሆናቸው መልእክቱን የሚነግሩን አባቶች ከአንተ ስለመሆናቸው ልጄ ስለ እነሱ ብለህ ማርልኝ። በቃ እነሱ ከሆኑ ትክክል፣ ከአንተ ከሆነ የምንሰማው፣ ከአንተ ከሆነ የሚነገረን ምልክት፣ ከአንተ ከሆነ ስለ እነሱ መቼም ብትወዳቸው ነው ወዳጆች ናቸው። ጌታዬ እነሱ ትክክል ስለመሆናቸው የሚነግሩ ነገር ትክክል ስለመሆኑ አባቶቻችን በአንተ የተመረጡ ስለመሆኑ በቃ የተወዛገቡ ስለሆነ አሁን በልጄ ምክንያት ስለ እነሱ ብለህ
ማርልኝ እና እኔም ለመስክር ልጄ ነው ለመስክር መመሰክረውም ልጄ ድኖ ሶስት ወር ድረስ የሳሉ በሽታ ካላመመው እኔ መመሰክራለሁ በቴሌግራም ያው እሱ ሰዎች ምስክርነት በሚሰጡበት በዛ መሰክራለሁኝ ስለ አባታችን ስለ ንጉሰ ነገስት ሳልሳዊ ቴዎድሮስ ስለ እነሱ ብለ በእነሱ አድረ የሚተላለፈው መልእክት ከአንተ ከሆነ ስለ እነዚህ አባቶች ብለ እንዲሁም ስለምትወዳቸው እኔ ስለማላቃቸው አንተ ስለምታውቃቸው ትክክለኛ ወዳጆች ሁሉ ስትል ልጄ ከዛሬ ጀምሮ ይዳን እኔም ለመስክር ስለቴ ለምናስገባ አልኩት። የእግዚአብሔር ስሙ በእውነት በጣም ይደንቃል የተመሰገነ ይሁን። አሁን ከሶስት ወርም በላይ ሆኖታል እንግዲህ በሽታው ጠፍቶለታል ድኗል። በቃ ከዛሬ ጀምሮ ብዬ ያልኩትን ከዛው ቀን ጀምሮ ልጅ ያልታመመ የሚገርመው ጥሩ ሽታ ይሁን መጥፎ ሽታ ከሸተተው በቃ ወዲያውኑ የሚታመመው የነበረው ከዛ በፊት ማለት ነው። በቃ ጉንፋን የያዘው ሰው ከአጠገቡ ካለፈ ራሱ በቃ ወዲያው ይነሳበታል ያመዋል። በጣም የማያቋርጠው ሳል ነበረ የሚያመው ይጨንቃል። ሁሉም ቤተሰብ ይህን ያውቃል። እና በቃ ከዛ ቀን ጀምሮ ልጄ ድኗል ማለት ነው። ከዛ በኋላ ሶስት ወር ያልፋል አሁን አራት ወርም ሳያልፍ አይቀርም ድኖልኛል እግዚአብሔር ይመስገን። እኔ ይህንን እንኳን ቆሜ ዘግቼ እየጸለይኩ አይደለም ቁጭ ብዬ አምላኬ የነገርኩትን ድካሜን የልጄም ስቃይ አየና በደለኛ መሆኔን ደካማ መሆኔን አየና ልጄን አድኖልኛል። ምናልባት እናት የሆነ ሰው ያውቀዋል የልጅ ህመም በጣም ከባድ ነው። በዛ ላይ እኔ ስራ ቦታ ስለመውል በጣም እየተጨነኩኝ ነው መውለው። ያንን መድኃኒቱ በስነስርዓት እንኳ የሚሰጠው ሰው ችግር ነበረ። እግዚአብሔር የተመሰገነ ይሁን አሁን ትምህርት ጀምሯል። አንድ አመት ከስድስት ወር ጀምሮ ነበር የታመመው። ልክ አራት አመት ሳይሞላው ነው የዳነው ማለት ነው። እግዚአብሔር የተመሰገነ ይሁን። በሐኪሞቹ ከአምስት አመት በኋላ የቶ ይሄዳል ነበር ያሉኝ። እግዚአብሔር ይመስገን ከዛ በኋላ ጉንፋን እንኳን አልያዘውም። ተመስገን። ክብርና ምስጋና ለእግዚአብሔር ይሁን፣ ለመቤታችን ለቅድስት ድንግል ማርያም፣ ለወዳጆቹ ሁሉ እንደየክብራቸው ምስጋና ይገባል። አንዳንዴ እኔ አሁን የቅዱሳን አልባሳቶቹን የጽዋው ልብስ ስላዱ ነው ልብስ እያጠባው ሳጠጣው ለምን አልዳለም እል ነበረ። ለካስ እግዚአብሔር በወደደው ጊዜና በወደደው በፈቀደው ነው የሚያድነው፣ በምክንያት ነው የሚያድነው። ሊድን ሊያድነው የወደደውን በሱ ስም ስማጽን ስለሆነ በጣም በሚደንቅ ሁኔታ ልጄ ድኗል ማለት ነው። ክብር ለአምላካችን ይሁን። እኔም የበለጠ እንድጸና አርጎኛል። ያ በቃ እሱ በፈቀደ ጊዜ ነው የሚዳ ነው። አምላክና ስማ ይመስገን። ያው በስማቸው የተማጸንኩባቸው አባቶቼ የሚናገሩት ሁሉ ከእግዚአብሔር ነው። ከንቱ ውዳሴ ማቅረብ ፈልግ አይደለም። በቃ የሚናገሩት ነገር ሁሉ ከእግዚአብሔር ነው፣ ከእግዚአብሔር የተነገራቸው ነው። ወንድምና እህቶቼ ልንሰማቸው ይገባል፣ እኛም ልንጸናበት ይገባል ማለት ነው። እኔ ደካማ ነኝ፣ ያልበረታው ኃጢአተኛ ነኝ። አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ ለጸሎት ስትቆሙ አጸደ ማርያም ብላችሁ አስቡኝ። እኔ ኃጢአተኛ ነኝ። እንድጸና እንድበረታ ፍጻሜ እንዲያምር በጸሎታችሁ አስቡኝ። እንግዲህ ስላዳመጣችሁኝ እግዚአብሔር ይስጥልኝ። ከኔ የጎደለው እግዚአብሔር ይሙላልኝ። ይህንን ማለት ፈልጌ ነው። በርቱ፣ ጽኑ። ለእኛም ጸሎት ጸሎታቸው ትድረሰን። አባቶቼ ጸሎት አድርጉልን እንድንበረታ። ፈተናው ከባድ ነው። አሁን ጸሎት አድርጉልን፣ ጸልዩልን፣ በጸሎታችሁ አስቡን። እግዚአብሔር ይስጥልኝ። ያው ምስክርነት እሰጣለሁ ብዬ ስላልኩ ስለዚህም ስለሆነ እሰጣለሁ ስላልኩኝ ነው። እንግዲህ እንደሚሆን አድርገህ ወንድሜ ብሩክ ለምስክርነት አብቃልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ እርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ አሜን። የአብርሃሙ ስላሴ ልዑል እግዚአብሔር ቸሩ መድኃኔ ዓለም የአብርሃም የይስሐቅ ያዕቆብ አምላክ የነቢያት የሐዋርያት የጻድቃን የሰማዕታት የፍጥረታት ሁሉ ፈጣሪ የጌቶች ሁሉ ጌታ የገዢዎቹ ሁሉ ገዢ የአማልክቶች ሁሉ አምላክ ልዑል እግዚአብሔር ስም ይክበር ይመስገን፣ አሜን። እናታችን ቅድስት ድንግል ማርያም ከቅድስት በላይ ቅድስት ከንጽሕት በላይ ንጽሕት በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን፣ አሜን። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? ወንድሜ ብሩክ እንደምን አለ? እንደምን ሰነበትክ? እንደምን ከረምክ? እግዚአብሔር ይመስገን እኔ ደህና ነኝ። እና ወንድሜ ምን ነበር ያው ትንሽ የህልም ምስክርነት ለመስጠት ነው። ምናልባት ለቤተሰብ ያስተምራል፣ ይመክራል፣ ይገስጻል ካልክ ትለቅላችኋለ። ከዛ ውጭ ግን ያው እናንተ ከዚሁ ሰምታችሁ ትሰውታላችሁ ማለት ነው። እና ህልሙ ምን ነበረ የሚል አስራ ሂዳር 19 ለ20 ያየው ህልም ነው። የሆነ ሰፋ ያለ ቦታ ላይ ይሄዳለሁ እና ከዚህ ቦታ ላይ ታላቅ አውድማ ተወጦ እህል ምናምን ይከመርበታል እና ይህን የተከመረበትን እህል ፍየል ይበላዋል፣ እህሉንም ገለባውንም። እና በዛን ሰዓት የሆነ አንድ ትልቅ ሰውዬ አረ እንዴት ነው ፍየል አታስበሉት ምናምን እያለ ይለፈልፋል። እና በዚህን ሰዓት አንድ ሰውዬ ደግሞ አይታዩም እና ምን ነበር ያለው? ምን በጎች ነው አልቀዋል፣ በየሜዳው ወድቀው አልቀዋል፣ በግ የለ ማን ይበለዋል? ፍየል ይብለው እንጂ በጎች ይኖሩ በጎች ይበሉት ነበር ይላል። እና በሰዓት እኔም እልፍ ብዬ የሆነ ማዕድ ይሰራል እና ከዛ ማዕድ ጋር በርከት ብለን ቀርበን እንጀራው በጣም የለሰለሰ ነው፣ ወጡ በጣም የጣፈጠ ነው። እዛ ደግሞ ድንች አለን ተልጦ በነጩ ማለት ነው። እየበላን እያለ ልክ ወላጅ እናቴ ትመስለኛለች እና የሆነ ተራሱ ብሉና ተራሱ እና ወደዛ እንሂድ ብላ ስነሳ ግን በልተን ጨርሰን ስነሳ ማለት ነው ከዛ ድንግል ማርያም ናት ልጇን አቅፋ ይዛ የሆነ ጎጆ ውስጥ እንገባለን። ጎጆዋ ዝም ብላ በር የላትም፣ በጣም ደከም ያለች ናትና ከዛ ጎጆ ውስጥ ወጠን እያለ ጥቁር የለበሱም ሻሽ የጠመጠሙ ነጫጭ የለበሱ ካህናት አሉ አብረው እና ልክ ከኛ በግራ በኩል ነው ቁመው ያየዋቸው። ከዛ የሆነ ትምህርት ነው የሚሰጠን እና ትምህርቱ ምን ነበረ? እመቤታችን ቅድስት ድንግል ማርያም ነው የምትሰጠን። አረ ልጆች በርቱ በርቱ፣ 2 ቀን ሲቀረው ሰው ይደክማል እንዴ? ለዛውም ሐሙስና ዓርብ 2 ቀን ነው የቀራችሁ፣ ጠንክሩ፣ ጸልዩ፣ ኧረ ተው ጸልዩ ትላለች እና ይህን እያለች አላቋረጠችም። ጸልዩ፣ በደንብ ጸልዩ፣ አብዝታችሁ መጸለይ እንኳ ባትችሉ በእውነት ከእግዚአብሔር ፊት ቁሙ። ዝም ብላችሁ ጸሎት እንኳ ባትችሉ ቁሙ፣ ቁማችሁ እግዚአብሔርን ብቻ አመስግኑት። ውዳሴ ማርያም መዝሙረ ዳዊት እንኳን ባትችሉ እግዚአብሔርን ቁማችሁ አመስግኑት ያለ መሰልቸት ትላለች እና በዚህ ሰዓት ይህን እያለች እያለ ወደ ውጭ እንወጣለን ሁላችንም ማለት ነው። ካህናት ያሉት ጥቁር የለበሱትን ነጭ የለበሱትን ካህናት ጭምር ነው ይወጣል። ከዛ ልክ እንደወጣን የምግብ ማዕድ ይሰራለውን ለሁለተኛ ጊዜ እና በዚህን ሰዓት ያን ማዕድ ቀርቦልን እየበላን እያለ ካህናቶች አይበሉም፣ እኛ ብቻ ነው የምንበለው። እና እኛ እየበላን እያለ ለምን ነው እነሱ የማይበሉ ስላቸው፣ ስላት እናታችን ቅድስት ድንግል ማርያም እነሱማ ከእናንተ ጋር አንድነት የላቸውም፣ ከእናንተ ጋር አብረው አይበሉም
የእናንተ ማድ የተለየ ማድ ነው ትለኛለች። እኔም በዚህ ሰዓት እየተገረምኩ እያለ አንድ ትጓን መማክርት ይደውልልኛል እና እሱ ትጓን መማክርት ደውሉ ከእሱ ጋር እናወራለን እና እያወራን እያለ እኔ የጠየቅኩት ምንድን ነው ምን አዲስ ነገር አለ ምናምን ስለው፣ አይ አዲስ ነገርማ 2 ቀን ነው የቀራችሁ፣ እግዚአብሔርን አመስግኑት። ልክ እኔ እንዳልኩት ማለት እንዳለች ማለት ነው እመቤታችን። አብዝታችሁ መጸለይ ባችሉ በእውነት እግዚአብሔርን አመስግኑት ነው የተባለ ይለኛል፣ እሱም ደግሞ ማለት ነው። ከዛ እኔም ይህንን እንደሰማሁኝ እናቃለሁ ማለት ነው። እና እንግዲህ ምናልባት 2 ቀን እየተባል ነው ትርጉም ይኖረዋል በእግዚአብሔር ዘንድ። 2 ዓመትም ሊሆን ይችላል፣ 2 ወርም ሊሆን ይችላል። ይህን እግዚአብሔር ብቻ ነው የሚያውቀው። 2 ሰዓትም ሊሆን ይችላል፣ አይታወቅም። የእግዚአብሔር ፍቃድ ነው። ምክንያቱም እስራኤላውያን 40 ቀን ተብለው 40 ዘመን ተጉዘዋል። እና ይህን ነበር የሚመስል። እና ደግሞ የሚገርመው እኔ በዚህ ሰዓት በጣም እየጸለይኩ አልነበረም፣ ተኝቼ ነው የማድረው። በቃ በለው ተኛው፣ አለቀ። ምንም ጸሎት የለም ነበር። እና ምን ነበር ለእኔ ብቻ አይደለም የመልእክት፣ ለጓደኞች ለቤተሰቦች ሁሉ ንገራቸው፣ ይጾሙ፣ ይጸልዩ። አብዝቶ መጸለይ እንኳ ቢያቅታቸው በእውነት ከእግዚአብሔር ፊት ይቁሙ ነው የተባል። እና እንግዲህ ይህን ይመስል ነበር። እንደ እግዚአብሔር ፍቃድ ያስተምራል፣ ይመክራል፣ ይገስጻል ካልክ ወንድሜ ብሩክ ልቀቅላቸው። እኔ እውነት ለማውራት እንግዲህ የኔን ስራ የሚያውቀው እግዚአብሔር ብቻ ነው። እንኳን እንደዚህ አይነት ነገር ለማየት ቀርቶ እኔ በምንም ሊገልጽ አልችልም። እንደኔ ሞተ የለም። በቃ በኃጢአት የጎሰቆለ ያደፈ የጎደፈ በኃጢአት ሰውነት ያስኩ እኔ ነኝ፣ እውነት ለማውራት ማለት ነው። እንግዲህ ይመስላል። ወልደ ተክለ ሃይማኖት ነኝ ከባህር ዳር ቅዱስ ሚካኤል ጽዋ ማህበር። እግዚአብሔር ይስጥልኝ። አመሰግናለሁ።